እንደምን አደራችሁ። ይህ የኢትዮጵያ ሬዲዮ የእሁድ ጠዋት ፕሮግራም ነው። ከዚህ ቀጥለን እስከ በዓሉ ፍጻሜ ድረስ አብረናችሁ እንቆያለን። ተከታተሉን። አመሰግናለሁ። ወደ ሙዚቃ አናድዶትም የሚለው ዝግጅታችን ዛሬ ይቀርባል። ሳይሆን እና ሳዲያስ በአድማጭ ዘንድ ተወዳጅነት አለው አሉ እኮ። ምን ላድርግ? ብናቀርበው ጥሩ ነበር ለማለት ነው። አያስደስቶትም መቼም ባፋ አይገባም። ማቅረብ ይቻላል። እስቲ መረብሃ ሀሳቢን አስለወጥ ግንጃል። እንዴት አያስደስቶትም የሚለውን ዝግጅት አሁን ለመጀመር በሙዚቃ እንሸጋገር። አሪፍ ድምፅ ያላቸው ሌሎች ብዙዎችም ሊኖሩ ይችላሉ፣ ግን ታደሰ ሬዲዮ ነው። ድምፁን በሬዲዮ ሰማሁት። እሱ ነው አይደለም ያክስል ማታ ሲመጣ አያንተ ድምፅ ነው ወይ አልኩት። ምንም ነገር ይስራ፣ ምንም ነገር ያዝ፣ የሚያምርበት ሰው ነው፣ የሚጣፍጥለት ሰው ነው። ለሀገሩም ለቤተሰቡም ለወገኑም ሊያኮራ የሚችል ስራ የሰራ ነው። ከቶንም የሬዲዮ አድባር የሰገደችለት ጋዜጠኛ ታደሰ ሙሉነህ ነው። የ1970ዎቹን የኢትዮጵያ ሬዲዮ የእሁድ ጠዋት ፕሮግራም አስታውሱ። በሰንበት ማለዳ በረፍት ቀን በረጋ ልቦና ስለሚደመጥ ፕሮግራም። በዚያ ፕሮግራም ከሚደመጡ ወርቃማ ድምጾች መሃል፣ ከሚሰሙ ታላላቅ ታሪኮች መሃል፣ ከሚያስደስቱ ጨዋታዎች መሃል ከፊት የሚሰማ ድምጽ። ከዚያ ሁሉ ተዝናኖች ጀርባ ፈርቀዳጁን ባለሙያ አስታውሱ፣ ታደሰ ሙሉነህ። የሬዲዮ ድምጽ ነው ይሉታል፣ የሬዲዮ ታሪክ ነው ይሉታል፣ ታደሰ ሬዲዮ ነው ይሉታል። ይህ ሰው ለ27 ዓመታት በሬዲዮ ተደምጧል። ታሪክ በማይዘነጋው ድምጹ በእሁድ ጠዋት ወርቃማ ፀሐይ መሃል ጣፋጭ ታሪኮችን አጫውቷል። የአዲስ አበባ ዩኒቨርሲቲ የቲያትር ወኪነ ጥበባት ማዕከል የጋዜጠኛው የጉዞ ጅማሬ ነበር። የዩኒቨርሲቲ አንደኛ ዓመት ተማሪ ነኝ። እንዳልከው አቶ ተስፋዬ ገሰሰ እና ተስፋዬ ለማ ሌሎቹም ነበሩ፣ እነ ደበበም ነበሩ። ጋየው ይሄ የዩኒቨርሲቲው አካል ነበረ። ክሬቲቭ አርት ሴንተር የዩኒቨርሲቲው አካል ነው። እኔ ግን ትምህርት ቤት ውስጥ እዚያው ስላለው በትርፍ ጊዜ እነ ደበበ እነ ጋየሁም ሳይ እና አባተ መኩሪያ ምናምን ፊሊፕ ካፕለን ምናምን ነበሩና ሮጬ ወደዚያ ነው የምሄደው። ኦርኬስትራው ወደዚያው ተቋቋመ። የሚያስተዋውቅላቸው ጠፋ። 25 ብር ያኔ ብዙ ነው። እኔ የስኮላርሽፕ ተማሪ ነኝ። 25 ብር በወር አገኛለሁ። ዩኒቨርሲቲው 50 ብር ይሰጠኛል። ቲያትር ካላቸው ቲያትር ሰራለሁ። ስለ ጽሁፍ ካለ አነባለሁ። ድራማ ካለ ገብቼበት ተዋና ይሆናለሁ። ኦርኬስትራው ካለ ኦርኬስትራውን አስተዋውቃለሁ። እና በዚህ በዚህ ሲያዩ ይሄ ልጅት ነገር ትገባዋለች ተማሪም ቢሆን ተብሎ 25 ብር ተሰጠች። የአዲስ አበባ ልጅ ስለሆንኩ ዩኒቨርሲቲው ደግሞ 50 ብር ሰጥቶ ደጅ ደሩ ነው የሚላት ማለት መኝታ ቤት አይፈቀድም። እንግዲህ 75 ብር ማገኝ ሀብታም ነበርኩ። ለአዳያ ትምህርት ቤት እያለ እኔ ትምህርት ቤት መሄዱን ነው የማውቀው። ወደ ጋዜጠኝነት መግባቱን አልነገረኝም። ነገር ግን እንደ አጋጣሚ እንደ ሰርፕራይዝ ነው ድምፁን በሬዲዮ ሰማሁት። እሱ ነው አይደለም ያክስል ማታ ሲመጣ አያንተ ድምፅ ነው ወይ አልኩት። አሁን ለምንድን ነው ታዲያ ያልነገርከኝ ስለው ፈርቼ ነው። እኔ ያን ጊዜ ገና ሪፖርተር ነው ሄራልድ ገና መቀጠሬ ስለሆነ የኔን ትሬንድ መከተሉ መሰለኝ ነው። ከወደድከው ትምህርትን ብትቀጥል ጥሩ ነው፣ ግን ከወደድከው ጎሄድ ጥሩ ነው ቀጥል አልኩት። በኢትዮጵያ የሬዲዮ ታሪክ እኔን እስከማውቀው ድረስ ታደሰ ሙሉነህ ታደሰ የመሰለ ድምፅ ያለው አቀናባሪ፣ ፕሮግራም ኦፊሰር፣ መሪ አላየውም። በ1960ዎቹ እስከ 70ዎቹ መጀመሪያ እስከ 73 ድረስ የኢትዮጵያ ሬዲዮ ዞር ብሎ የሚያዳምጠው አልነበረም። ይህም በትክክል ነው የምናገረው። ሬዲዮን ሬዲዮ ያደረገው አቧራ ለብሰው በየስርቻው ተቀምጠው የነበሩ ሬዲዮኖች አቧራቸው እየተራገፈ እንዲነሳ ያደረገ ጋሽ ታዴ ነው። ከአብዮታዊት ኢትዮጵያ ድምፅ ብሔራዊ አገልግሎት ነው የምደውለው። እሺ ባኮ፣ የዛሬን የኢትዮጵያ አየር ሁኔታ ሊነግሩን ይችላሉ? እሺ፣ የዛሬ የኢትዮጵያ አየር ሁኔታ በጎንደር፣ በጎጃም፣ በወለጋ፣
በኤሉ ባቦር፣ በጋሞ ጎፋ፣ በከፋ የሬዲዮ ዲሲፕሊን ልክፍቱን ጠቅላላ የሬዲዮ መንፈስ ላይ ላይ የሚያጋባ ሰው ነው ታደሰ ማለት። ስለዚህ ታደሰ ሬዲዮ እኛ ብቻ አይደለም ያደመጠ ሁሉ ለታደሰ መስክር ነው። የኢትዮጵያ ህዝብ ሁሉ ያቀር ታደሰ ምንም ነገር ይስራ ምንም ነገር ያዝ የሚያምርበት ሰው ነው። የሚጣፍጥለት ሰው ነው። በስራው ላይ ብስጭት የሚባል ነገር የለበትም። በስራው ላይ እንደውም ትኩረት ሰጥቶ ቤት ውስጥ እንኳን የተቀመጠባትን ሰዓት ለስራው በጣም ከስራው ላይ እንደተገለለ አይቶ ስለሚያየው በአስቸኳይ ወደ ስራው ነው የሚሄደው። በአሁን ሰዓት ነው ትንሽ ፍሪ የሆነ የነበረው እንጂ በድሮማ ጊዜ ሌሊቱን ነው ልክ እንደ ጅብ ነው የሚገባው። እንቀበለዋለን። ሰፈራችንም ትንሽ መንገድ አክሰስ ስላልነበረ ውጭ ወጥተን ነው የምንቀበለው። ኖርማሊ ዘመዶቹን እንኳን አመት በዓል ኖሮ ዞሮ አይ በአመት በዓል ጊዜ ስራ ካለ ስራው ኮንሰንትሬት አድርጎ ነው። ስለዚህ ጥሩ ሰው ነው፣ ጥሩ ባለሙያ ነው። እግዚአብሔር ሊፈቀደውን ድረስ ሰርቷል፣ አገልግሏል። በ1950ዎቹ ውስጥ እጅግ በጣም ይታወቁ ከነበሩት ድምፀ ሸጋ ከሚባሉት ትልልቅ ተናፋቂ ጋዜጠኞች ከነ አሳምነው ገብረወልድ፣ ከነ ሶሎሞን በቀለ፣ እነ ሳሙኤል ፈረንጅ ከመሳሰሉት ለጥቁ ዝናው የገዘፈለት ከቶንም የሬዲዮ አድባር የሰገደችለት ጋዜጠኛ ታደሰ ሙሉነህ ነው። እኔ ስለገባሁበትም ሊሆን ይችላል። በጊዜው ደግሞ ኃላፊነት ስለነበረብኝ ሌሎችንም ፕሮግራሞች የማዳመጥ የማስተካከል ኃላፊነት ነበረብኝ። ደክሞ ከሆነ ድካሙ የኔ ነው ማለት ነው። አልተቆጣጠርኩም አልተከታተልኩም ማለት ነው። ግን ይህን ያህል እንደው ሀዘን ብዬ ለእሁድ ፕሮግራም ብቻ አዋልኩት የሚባለው ነገር ያኔ ቢነግሩ ይኖረው እኔ ወደ ሰኞ መጣ ነበር። ግን በእርግጥ ጸሐፊ ለብቻው አድርጌያለሁ። ምክንያቱም በጣም አስቸጋሪ ፕሮግራም ነው። የሚሄድበት ሰዓት 4 ሰዓት ሙሉ ነው። ረዥም ሰዓት ነው። ስለዚህ እኔም ደግሞ ከቢሮ የመለስ አልችልም። ማለትም የቢሮውን ስራ መስራት ስለነበረብኝ አጠገቤ ስቱዲዮ ነበር እና ቢሮ ያጠገብ ማለት ነው። ለእንትኑ እንዲመች ለስራውን ለማመቻቸት ነው እንጂ ሌሎቹን ልጎዳ እነሱ ሌላ ስቱዲዮ እኔን እዚህ ጋር ያረኩበት ነገር የለም። አሁን እንግዲህ አልፏልና ተደርጎም ከሆነ ይቅርታ ጠይቃል። ቀጠሮ ማክበር የሥነ ሥርዓት አንዱ ዘርፍ ነው። የዛሬ ቀጠሯችሁ የእኛን ፕሮግራም ማዳመጥ ቢሆንም ለሌላ ጊዜ ማለታችን ነው። ስልክ ደውለው ወይንም በጎዳና ላይ ሲጓዙ አንድ ባልንጀራዋን አግኝተው ምንም ቁም ነገር ያለው ሐሳብ ሳይለዋወጡ ሁለታችሁም ጥያቄን በጥያቄ እየመለሳችሁ የተባለውን እየደጋገማችሁ ስታወሩ በመጨረሻ የምትለያዩበት ጊዜ አላጋጠሞትም? ብዙዎች ይመሰክራሉ፣ የታደሰ ድምፅ የሬዲዮ ድምፅ ነው። ከማይታመንና ሩቅ መስሎ ከሚታይ ተራራ እንደሚፈስ ውሃ፣ በኢትዮጵያ የሬዲዮ ጋዜጠኝነት ታሪክ ከቶም የማይዘነጋ ለርሳህም ቢሉት የማይቋቋሙት ድምፅ፣ ዘመን ባልሻረው ድምፁ ታደሰ ሙሉነህ ሕይወታችንን ለሩብ ምዕት ዓመት ተርኳል፣ ለሩብ ምዕት ዓመት አጫውቶናል። ስለሚረታን ድምፁና ጨዋታው ግን ለዘመናት ታሪካችንን ደግመን ሰምተናል፣ ደጋግመን አጣጥመናል። ሳላውቀው በመልኩ ሳላቀው በአቋሙ በሰውነቱ ሳላቀው ፍቅሩ በድምፁ ልቤ ውስጥ የገባ ጋዜጠኛ ነው ጋሽ ታዴ። እኔም ብለህ ነው አሪፍ ድምፅ ነው ያለው። አሪፍ ድምፅ ያላቸው ሌሎች ብዙዎቹም ሊኖሩ ይችላሉ፣ ግን ታደሰ ሬዲዮ ነው። ምንም ምንድን ነው ከነገሌ የሚበልጥ ጋዜጠኛ ነው። ከነገሌ ብለህ የምታወዳድረው አይደለም። ታደሰ በሁሉም አቅጣጫ በሄድ የሚያቅተው ሰው እንዳልነበረ መመስከር እችላለሁ። የታደሰ ድምፅ በንባብ እንደሚጣፍጠውን ያህል ቢያንጎራጉር እነ ካሳ ተሰማ የእሱን አይነት ድምፅ ነበራቸው። ባሪቶን የሚሉት የወፈር ያለ ድምፅ። ታደሰ ያን ነገር አልሞከረም እንጂ ጨዋታ የሚችል ሰው፣ ደስተኛ ሰው ስለነበር ያን ነገር ቢጨምር ወይ አድርጎት ቢሆን ኖሮ እውነት በእርግጥ አንድ ትዝታ ጥሎ ያልፍ ነበር ብዬ አስባለሁ። ትልቁ እንግዲህ ስጦታ ሁሉም ሰው የሚያውቀው ነገር ነው። ትልቁ ስጦታው እሱ ነው። እግዚአብሔር ነው የሰጠው፣ ወይም መቼም በግዥ የሚገኝ ነገር አይደለም። ግን ተጠቅሞበታል። ሲያወራ ይጣፍጣል። ሲናገር ምንም ነገር ቢያወራ ጋሽ ታደሰ በቃ ዝም ብሎ ጆሮ ሰተተተት ብሎ የሚገባ ድምፅ ነው ያለው፣ የሚያምር ድምፅ ነው ያለው። ማንም የማያገኘው ከተፈጣሪ ከፈጣሪ ብቻ ለሱ የተቸረው
ድምጽ ነው ያለው ጋሽ ታደሰ ሲናገር ስቱዲዮ ውስጥ ነው ሁልጊዜ በጣም ትልልቆቹ እንግዲህ ሰርሰር ስንል ያው ነጋሽ ክርማ ማሉ ሌሎችም ጋዜጦች አሉ እምታደንቀውን ሰው ነው መጣው አረማመዱ ዘናጭ ነው ሲለብስ ሲራመድ ደስ ይላል ኮንፊደንሱ ያምራል ሲናገር ስቱዲዮ ውስጥ እንደኛ አፉ አይከፈትም የጋሽ ታደሰ ከንፈሩ ነው እንደዚህ ሲንቀሳቀስ መጣው ከዛ ድምጽ ውስጥ ነው እንደዛ አይነት ቀብራራ ድምጽ ነው ይወጣው ይገድላል ድምጽ ወኔ አኔ መቼስ ሟች ነኝ በቃ በጋሽ ታደሰ ድምጽ እውነት ነው ብለ በህይወቴ የኔና የጋሽ ታደሰ ፊርማውን ባሳየ ማንንም ሰው በስተት በነጥብ አይለያየው እዚህ ቤት ካለ የጋሽ ታደሰ ፊርማ ሳይቀር የኔን ፊርማውን እሱ ነው ኮርጂው ያገኘውት ነው ኮርጂው አቃተን ከጋሽ ታደሰ ድምጽ ብቻ ነው ኢቭን ማስታወቂያ እንኳን ሲሰራ የተለየ ነው ድምጹ በቃ በጣም ደስ የሚል አቀራረቡ አነጋገሩ የሚያቀርባቸው ፕሮግራሞች ይዘታቸው ጥሩ ባህልን የኛን ሀገር ስነ ስርዓት ምን ይዞ የሚሰጣቸው አስተያየቶች ሁሉ ጥሩ ነበር ሚስቶ አንድ ልጅ ወልደው አብቅተዋል የተወለደችው ሴት ልጅ ነች ወንድ ልጅ ቢደገምለው ይወዳል ግን ሚስት ለብዙ ጊዜ ሳይወልዱ ቀሩ እርሱም ተስፋው ደመቅረጡ ነው የማታ ማታ ተስፋ ከቆረጡ በኋላ ሚስት ቅሪት መሆናቸውን ይነግሮታል እኔ አላምንም ማለት ቅሪት በመሆናቸው ብቻ መፈንደቅ ነጋ ጠባይ ሆዳቸውን መግፋት መጠባበቅ የሚስት ወድ እየገፋ መምጣት ሶስት ውቅዳሜ ተዝናንቶ አርፎ የረፍት ቀኑ ስለሆነ እኔም ይጨንቀኝ ምን ብዬ እንደምገባ ነው እንጂ አገባቡ አይጠፋኝም በየቤቱ የሚያዳምጠው እንደምን አደረራችሁ ስል ምን አባካ ገባህ ቢለኝስ የሚል መሰላል ስለዚህ ሌላ ወሬ አጫውቶ ምን ብሎ እንደምን አደረራችሁ እንደዚህ እናረጋለን ብሎ ወደ ፕሮግራሙ ይገባል እንጂ ቀጥታ መጥቼ እንደምን አደረራችሁ የኢትዮጵያ ሬዲዮ ነው ብሎ ይዘጋኛል ምንም ነገር አሪፍ የሚሆንለት ሰው ሲምፕል ነገር የሆነ መንገድ ላይ ያገኘውን አጋጣሚ እንዴት ጥሩ ነገር አድርጎ ሊያወራ የሚችል ሰው ነው እና ብዙዎቻችን ላይ ይሄን ነገር አጋብቷል ዝም ብሎ መንገድ ላይ ያየውን ነገር ትንሽ ያነበባትን ነገር እንዴት ለሰው የሚቀርብ ለሰው የሚደረግ ለሰው የሚቀርብና ደስ የሚል ጣፋጭ ፕሮግራም ማድረግ የሚችል ሰው ነው እና ሁሉ ጊዜ ይጽፋል ቲያትሮች ይጽፋል ሬዲዮ ቲያትሮች አርቲክል ይጽፋል ይሄን ሁሉ ደግሞ እሱ ብቻ መጻፍ ብቻ ሳይሆን ለሰው ማጋባት የሚችል ሰው ነው በጣም ይመስል እድሜ ልኩን ቀና ሌሊት እዚህ አሁን ብትመጣ በምሳ ጊዜ በምንም ጊዜ ስመጣ ስክሪፕት ሲጽፍ ሲያዘጋጅ ፕሮግራም እንትን ሲል ነው የማገኘው እና ኢንፋክት ጊዜውን በሙሉ ለፕሮፌሽኑ ኮሚቴ ያደረገ ሰው ነበር በጋዜጠኝነት ሙያ ላይ ተሰማርቶ በሚሰራበት ሰዓት ይበልጥ እኔ ምን የማቀውና የደረስኩበት ደረጃ ድረስ እንኳን ለስራው ከፍተኛ ከፍተኛ ትኩረት የሚሰጥና ሌት ሬዲዮ ጣቢያ ድሮ ሌት እንደ ማንኛውም ቀን ሰራተኛ ሳይሆን ሌት ሙሉ ስራው ላይ አድሮ ለሀገሩም ለቤተሰቡም ለወገኑም ያኮራ የሚችል ስራ ይሰራ ነው እንደው ለነገሩ እኮ ነው ቅዳሜና እሁድ የሚባል አልነበረኝም ራስም የሚባል ነገር ሁልጊዜ ቢሮ ነበር ያለሁትና ቀድሜ ነው የምገባው እንጂ ወደኋላ የዘገየሁበት ጊዜ ፍጹም አይደለም ዜና እንደ ሙዚቃ ተደመጠ ማለት ታደሰ ተረኛ ሆኖ የገባለት ያጨሽ ድረስ መድፍ ስሙ ማን ነው ብለው አዳፍዴ ነው አለኝና እንትል አለ ብሎ እርሱ የሚጠይቁት ፕሮግራም ነበር የሱ ዴዲኬሽን ህዝቡን ለማስደሰት ህዝቡን እንትል ለማለት እንጂ ለራሱ አይደለም ታደሰ ለራሱ አልመረም ታደሰ ኢንስቲትዩት ማለት ነው እና ታደሰ ሲያልፍ ወይም ታደሰ ሲወጣ አንድ ኢንስቲትዩት ነው የሌለው የጠፋው ብዬ ነው አስበው በቤተሰቡ ደረጃ የታየ እንደሆነ ሁሉንም ቤተሰቦች ከመሬት ከትምህርት ቤት ተነስተው ገበታ እስኪደርሱ ድረስ ሁሉንም ስርዓት ያስተማረና ሁሉም ለስራ ላይ እድላቸውን አግኝተው በራሳቸው እድል ስራቸው እንዲያደረገ ያደረገ ነው ከሁሉም ማስታወሰው ሴንስ ኦፍ ሂውመር ታደሰ ያለበት ሰው ሊያዝን አይችልም ያስቀሃል ያስደስታል ችግርህን እንድትረሳ ያደርጋል ማንንም ሰው ለማማከርም መመሪያም ሰጥቶ ባይፈጸም መልሶ ይመክራል እንጂ ቁጣ ቅጣት ታደሰ ጋር የለም ይመክራል ደግሞ ብዙ ጊዜ የሚደመጥ ሰው ነው እውነቴን ነው የምልህ ቢመክርህ እንደው በድሜ ከኛ አይበልጥም ግን
እግዚአብሔር የሰጠው ጸጋ በሚናገረው ነገር አስተማሪ ነው። ማንንም ሰው እንደዚህ አድርግ ብሎት ለአንድ ቀን ቢያጠፋ ዳግም አይደግም። እኛ ፕሮግራም በመንሰራበት ጊዜ ደሞ ሲከፈልን ፍሪላንሰር ነበርን። ጋሽታቴ ነው የሚፈርብልን። ቢሮ እንሄዳለን አለ በስራ ደስ ካለ ጠርቶ አሪፍ ነገር ነበር የሰራው። በጣም ነው የሚያምረው። እንደዚህ አድርግ ይላል። በተለይ ድምጽ አወጣጥ ላይ ብዙ ጊዜ የሚናገራቸው ነገሮች አሉ። ድምጻችሁ ቃላቱን ዝም ብላችሁ አትወርውሩት፣ ከጥርሳችሁ አታውጡት የሚለው ነገር አለ። እንዲህ አሽኳሉት የሚለው ይሽኳል። ድምጽ ይሰራል። ጋሽታ አዲስ ነገር ይሰራል። ድምጽ ቃላቶቹ ሳይወጡ በፊት ቃላቶቹን እዚህ ውስጥ አስቧቸውና እዚህ ውስጥ ስሯቸው የሚለው ነገር አለ እና ድሮ ገና እንደገባ ስሯቸው ምናምን ሲል ምንድን ነው ይሶ እንዴት ነው በጣም ግራ ይገባ ነበር። በኋላ ነው እየገባ ነው የመጣው። ትሰራዋለህ፣ እውነቱን ነው ይሰራል። በጣም በሚገርም ሁኔታ ቃላትን እዚህ ጉንጮች ውስጥ ሳታወጣቸው አሁን እኔ እናንተ ስናወራ እንደምን እዚህ ውስጥ ሰርታቸው ታወጣቸዋለህ። እንደዛ ነበረ እሱ የሚያደርገው። በባህሪው ተግባቢ ነው። ትንሽ ሰራተኛ አይልም፣ ትልቅ አይልም፣ እኩል ነው። የመጨረሻው የእድሜ ብልጽግና ሀተታዬ በእንግሊዛዊቷ በወይዘሮ ካትሊን ማክሎርምኪ ጥናት ላይ ያተኩራል። የሜሪላንድ ዩኒቨርሲቲ መምህርት በሆኑት በእኚሁ ወይዘሮ ጥናት የእድሜ ባለጸጋ ለመሆን ቀላሉ ዘዴ አዘውትሮ መዝፈን ነው። የወይዘሮዋ ምክር በማስረጃም ተደግፏል። የወይዘሮ ካትሊን ጥናት በ20 የኦፐራ ድምፃውያንና በሌሎች ድምፃዊ ባልሆኑ ግለሰቦች ላይ የተመረኮዘ። ጊዜያት ሲሻገሩ ትውልዶች ይቀያየራሉ። በትውልድ ቅብብሎች መሃል ሙያን ሳያቀብሉ አያልፉም። ቀጣዩ ትውልድ ታሪኩን እንዲወርስ የሰራን ሰው ማክበር የታታሪ ሰው መልሱ ነው። የ1994 ዓመተ ምህረት በመገናኛ ብዙሃን ዘርፍ የረጅም ጊዜ ተሸላሚ ታደሰ ሙሉነህ። የተቻለኝን ያህል የሙያው ባለቤት እንዲሆኑ የተቻለኝን ጥረት አድርጌያለሁ። አሁንም የምትሰማቸው ልጆች ሁሉ ከኔ ጋር የነበሩ ያን ጊዜ በእውነቱ ገና ጀማሪዎች ነበሩ። አሁን ግን ጥሩ ጋዜጠኛ እየወጣቸው ስሰማቸው የሚሰማኝ መንፈስ ደስታ ልዩ ነው። አንዳንዶቹም ትልልቅ ቦታ ላይ ሁሉ ደርሰዋል። ውጭ ጣቢያዎች ሄደው የሚሰሩት ዶቼ ቬለ ብትሄዱ፣ ቮይስ ኦፍ አሜሪካ ያሉት ሁሉ ከኔ ጋር የነበሩ ስለሆኑና እዚህ በመድረሳቸው በእውነቱ ላይ ትልቅ ኩራት ነው የሚሰማኝ። እኔ ራሴ እዛ ግቢ እያለሁ በትርፍ ጊዜ ነው ጀርመን ስቱዲዮ በሱ ስር የምትታዘዝ ፕሮዳክሽን ኃላፊ ሆነው እዛ ሄጄ ነው ማይክሮፎን እንዴት መጠቀም እንዳለብኝ ምናምን ከስራው ተነስቶ እንትን ብሎ እምቢ ማለት ነው። ታደሰ ግን ታደሰ ታለንት ማለት ችሎታ ማሽተት የሚችል ሰው ከየትም ልክ እኔን እንዳነሳኝ እንደጠራኝ ብዙ ሰዎች ከየፕሮፌሽኑ ከየቦታው እንደዚህ ይሆናሉ ብሎ ያመጣቸው ሰዎች አሁን ትልልቅ ሰዎች የሆኑ ሰዎች በእንደዚህ ነው ቢጠየቁም ይናገሩት። እንደዚህ ቦታ አግኝቶኝ ታደሰ ይዞኝ መጥቶ ነው የሚሉት። እና ታለንት ማሽተት የሚችል ሰው ነው ማለት እችላለሁ። በባህሪው ተመሳሳይነት አለን፣ በጠባይም አንድ አይነት ነን። ሆኖም ግን ሙያ ነውና እኔ በሙያ ለየት ብዬ ነው የምሰራው፣ እሱ በሙያው በጋዜጠኝነት ነው የሚሰራው። ከታዴ ትልቁ ትምህርት አነባለሁ። ትልቁ ትምህርት ያሉበት አንዳንድ ተሳትፎችም እንደ ታዴ ባይሆን በራሴ በኩል እንደዚህ አይነት ስራዎችን እሰራለሁ፣ በቢሮ ወይም በመስሪያ ቤትም አካባቢ። ታዴ ትልቁ ነገር ያነባል። ሲያነብ ጥሩ ነገሮችን ይሰጣል። በዛች በጥሩ ነገሮች ላይም እኔም አንዳንድ ጊዜ ጣል አደረግ ነበር፣ ግን ያው የወንድማማችነት ሁኔታ ስለሆነ ተሳስቀን ነው የምናልፈው። ጀብዕር ስሞች የሚባል ነገር ያኔ የመጀመሪያ ጊዜ ያወቅ ነው በእሁድ ጧት ሬዲዮ ፕሮግራም እነ ጠንክር ዘካዛንችስ፣ እነ ትዝታ ዘአራዳ፣ እነ ቡልቡላ ዘመርካቶ፣ ሽጉጤት ይመርጋ፣ ዶጮ አንበሴ፣ አሸናፊ ዘደቡብ አዲስ አበባ ማት እነዚህ የብዕር ስም ብርቅ በቃ ገርሞን ሁሉ የምንሰማበት ጊዜ ነው። እዛ ጊዜ ጋሽ ታዴ ደግሞ የሚያነባት ነገር አለች። እኔ በጣም የምወድለት
የሆነ ነገር ያነብና ገሰሰ ኪዳኔ የሚባል ሰው ነው የሚጽፈው። እንደውም እኔ ጋሽ ታዲያ አንተ ነህ እንዲህ ገሰሰ ለው ነበረ አይደለም አለ በህይወት ብሎኛል። የሆነ ትዝብቶች ነገር ነው ይሄድና ለዛውን ነው የምነግረው። ታዝባችሁ ይሆን እናንተም እንደኔ ብሎ ይላከልን ገሰሰ ኪዳኔ ብሎ የሚዘጋት ነገር አለች። አንድ ቀን እንደው ትዝ ከሚለኝ ነገር መኪና ውስጥ ቁጭ ብሎ ይስቃል ብቻ አገኘሁትና ጠርቶኝ ተቃጥረን ነበር። ምን ሆነሃል አልኩት። ኋላ እንደው ዛሬ አንድ ሰው እየጠየቅኩት አስቆይ ነው አለ። እሱን ስራ ደግሞ ጥለህ አትመጣም እንደዚህ ደግሞ ይዘህ ትመጣለህ ምናምን የለ ፍጥነቱ ነው መልስ መስጠቱ ያሳቀኝ አለ። የአጼ ቴዎድሮስ መድፍ ስሙ ማን ነው ብለው አዳፍዴ ነው አለኝ። እና እንትን አለ ብሎ እርስዎ የሚጠይቁት ፕሮግራም ነበረ መሰለኝ። እና ብቻውን እንዲህ እንዳይነት ነገር ያስቀዋል እና ከሙያው ጋር የሚውል ይመስለኛል። ሙያውን በጣም ወደዋለሁ። በደሜ ውስጥ ያለ ሙያ ነው። አድማጩን አከብራለሁ፣ ህዝቡን ወዳለሁ። የምሰራውን ሁሉ ደግሞ አድማጮች ይቀበሉኛል። ይህን ህዝብ ላገልግል ብዬ አሁንም ቢሆን በትርፍ ሰዓቴ ማስተማርም ሆነ ፕሮግራምም ስራ ቢሉኝ በእውነቱ ደስ ይለኛል። ህዝብን አድማጭን እስካገለገልኩ ድረስ እኔ በጣም ደስ የሚለኝ ሙያ ነው። ታደሰ ኢንስቲትዩት ማለት ነው እና ታደሰ ሲያልፍ ወይም ታደሰ ሲወጣ አንድ ኢንስቲትዩት ነው የሌለው የጠፋው ብዬ ነው አስበው። ሁሉም ጋዜጠኛ የእኛ ሀገር ጋዜጠኞች እድል አግኝተው ከታደሰ ጋር ሰርተው ቢሆን ኖሮ እንዴት አሪፍ ነበር እላለሁ። ይህንን አለማግኘታቸው ያሳዝነኛል። ግን ምክንያቱም እንዴት ነው በክላስ ውስጥ እሱን አይተህ ታሪኩን አንብበህ አይደለም እንዲሁ በንክኪ አብረኸው በመሆን የሚያሳድረው መንፈስ የሚያሳድረው ልክፍት አለ እና እሱን ሚስ ልታደርገው ትችላለህ እንጂ ዴዲኬሽኑ ምንም እንትን የምትለው ነገር አይደለም። ያንን ነው የሰጠህ ያጋባብንና ያ ነው ሬዲዮ ድረስ ሬዲዮ ጋር ሙጥኝ ብለን ያስቀረን እንጂ ሌላ ሰው ምንም ልንሆን እንችል ነበር። ብዙ ሌላ ያጠናሁት ሌላ ፕሮፌሽን ነው እንደነገርኩ እና ሬዲዮ ጋር እንድትሆን ያደርጋል፣ ዲሲፕሊን እንድትወደው ያደርጋል እና በምንም ተአምር የምትደመጥ ሰው እንድትሆን ያደርጋል። ታደሰ በራስ መተማመን ያለው ስልህ ፈርቶ እንዲህ አድርግ ተብሎ የማያደርግ ሰው ነው። የአሁኑ ዘመን ልጅ እንግዲህ ይህን ሊማር ይገባል። በሚያምንበት እንጂ በማያምንበት መንገድ ሂድ ቢሉት እምቢ ማለት መቻል አለበት። የእሱ ዴዲኬሽን ህዝቡን ለማስደሰት ህዝቡን እንትን ለማለት እንጂ ለራሱ አይደለም። ታደሰ ለራሱ አልኖረም። ጋሽ ታዴ ብዙ ነገር ነበረ ሬዲዮ ውስጥ ተቀብሎን ያስተምረናል። ከጎኑ ሆነን ስቱዲዮ ገብተህ እንዴት እንደምታነብ ይነግርሃል። የጋሽ ታዴን ድምፅ መቼስ አልደረስክበትም ይሆናል ውርጧት ሬዲዮ ፕሮግራም ሰራ። ስለ ድምፁ ምንም ነገር መናገር አልፈልግም። ሙዚቃ ነው። በአንዲት ስንኝ ብጠቅስ ግን ደስ ይለኛል። ጋሽ ንጉሴ ያላት ንጉሴ አክሊሉ የሙያ ባልደረባውም ደቀ መዝሙሩም የነበረ ነው። ዜና እንደ ሙዚቃ ተደመጠ ማለት ታደሰ ተረኛ ሆኖ የገባለት ያላት ስንኝ በጣም በቃ ውስጤ በቃ በድንብር ስርስ ብላ የገባች ነገር ናት። ዘመን ስለማይሽረው ድምፁ፣ ጊዜና ትውልድ ስለማይዘነጋው ውለታው ጋዜጠኛ ታደሰ ሙሉነህ እስከ ጊዜያት ድረስ ሕያው ሆኖ ይኖራል። በውጧት ማለዳ ስላስደመጠን ወደር የማይገኝላቸው ታሪኮች ከቶም ትውልድ ሳይዘነጋው ይዘልቃል። የቀጣይ ዘመን ተረኛ ታላቅነቱን ተቀብሎ ይቀጥላል። ይህ ነው የባለ ታሪክ መልሱ። እንደው ሰርግ ላይ ተቀብዬ እንደሆነ ያንጎራጉሬ እንኳን አላውቅም። ከዘፈንኩ ወደውን ዘፈን ነውና አበላሸዋለሁ። ከሆነ አይቀር የጥላሁንን የስሜት የመቤት የትዝታዬ እናት የስሜት የመቤት የፍላጎት የምንጭ የድሌ ባለቤት አይከዳሽም ልቤ ሰው መግዳት አያውቅም እስክን ላይ ድረስ በለቅሶም በሳቅም